አቆመንም ሰብረነው እናልፋለን አርምሰነው እናልፋለን ግን ጥለሹ ታልፊያለሽ እወጣለሁ አትይዘኝም በሉት እስከዛሬ በሉት ከልጅነቴ ጀምሮ ያስከኝ አንተ ክፉ አውሬ ሟርት ጨለማ ጉልበት የአውሬን ቅስቃሴ የክፋታይ ልቀቀይ በሉት ታታታታታ ፍረስ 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 ሰተይ ውጣ ከታር መንፈስ አው አውጣው ወካው ወካው ናየጦ ናየጦ ዛር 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 ውጣሚ ለሊት ለሊት የመጣ እባብ ተመስሎ ቶሎ ናውጣ የጦክ ውጣ የጦክ ና አንዱ ደግሞ ወንድ ነው ትዳር እንዳይዝ የሚቀርቡ ሴቶች እንዲጠሉት ሴት ነች ያሰራችበት ውጣ ለቀቀው ታሳብዱት ውጣ የጦክ ዳራቹ ይፈታ አሜን እስራት ይበጣጥስ ለዘላለም ይበጣጥስ ሌላ ራዲያስ ምናረካት ቀጥብለቁ ምናረካት እ ምናረካት ሰዓት አይነጥላ ውዳ በልጹነውታ ኪዳኑ ይፈስ ብር ላይ ያለ ውዳጁና ወቀው ለዘላለም ይወጋ ቶሎ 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 ባህይ ላቲካታካሳካ ዳፋሚ ካናራቲታስ አትሄድም ቀጥ ብለህ ቁምናና ሰዓት ይብላ አይጨብጥና ለጌታ ክብር ቀጥ ብለህ በእግር ተራምደና ና በእግር ተራምደ
ና አይሉ ይሰበር ና ወደዚህ አንተ አንታችን ዳት ጎዳት አንታችን ዳት ጎዳት አንተ ወደዚህ ኪዳኔ ይፍረስ ና ወደኔ ሚረዳት መንፈስ ይመታ ና ወደኔ ገላትም ትግንት የፈረሰ ይሆን አንከራታች ኑሮ እንዳይቀናላት ምን አረካት ና ወደኔ ተጋበል ቀጥብ ለቁ የዛር መንፈስ የተመታ ይሆን ሰዓት ይደቀብ መጣብ ኢየሱስ ዛር ዛሩላጅ መንፈስ መርዛ ጠጥቻት ወይ መኪና ሰርክ ያስገብቻት ቀጥብ ለቁ ሽባ አደረከነ ከዛ መንፈስ ይታሰር ከዛስ አንከራተህ ከዛስ ጥላት አደረኳት ሰው እንዲ ጥላት ወይ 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 ሰው እንዲ ጥላት ሌላስ ምን አረክ ሌላ ምን አረካት ነገሩን ሁሉ አበላሽው በምን ገባ አንከራተ እንድትሞት አደረከ በምን እንደ ገባው ውቃቢ ስንት ናችሁ ብዙ ነን ስንት ብዙ ነን ስማ አሁን መሬቱ ካልሲዋ ያረገችው ሸሚዝ ጭንቅላቷ ሁሉ ያዙ ልጆች ሁሉ እሳት ሆነ መሬቱ እሳት ልብሱ እሳት ልብሷን እሳት ምን ነው ተቃጠል አንዴ እሳት ብሎ ድገሙና እሳት የመጨረሻ እሳት እሳት በጥንውጣ ፋስት ዲባ ባይ ነብሰ ገዳይ የትኛው ነው አንተ ወንበሩ ላይ እሳት አንዴ እሳት ነፍሱን ዘመኑን በሉት እድሜውን እድሜውን ገንዘቡን ገንዘቡን ስራውን ስራውን ለቀ በሉት ለቀ ወደ ጥልቁ እየጮክ ውጣ በሉት እየጮክ ውጣ ውጣ